እኚህ እናት የዲላ ወርቅ ወልደ ሰንበት ይባላሉ። የሐዋሳ ከተማ ነዋሪ ናቸው። የሴፍቲ ኔትና ምግብ ዋስትና ተጠቃሚ። በሴፍቲ ኔት ፕሮግራም ህይወታቸው እንደተለወጠላቸው አጫውተውናል። የሴፍቲ ኔት ተጠቃሚ የሆንኩት ታሳስ ወር ላይ ነው። የሴፍቲ ኔት የጀመርኩት ሌላ ስራ ምናምን የገቢ ምንጭ ምናምን የለኝም። በዛ ምክንያት ተመልምዬ ነው ሴፍቲ ኔት እንድቀላቀል የተደረገ። ሴፍቲ ኔት ድጋፍ የተደረገልኝ የስልጠና ድጋፍ ተደርጎልኛል፣ የገንዘብ ድጋፍ ተደርጎልናል። አሁን ወስደን ነው እቺ 26 ሺዋን ወስደን ነው አሁን እነዚህ 50 ዶሮችን እንትን ያልኩት። መጀመሪያ ግን እየቆጠብኩ ነው እቺ 100 ዶሮችን አዘጋጀሁት። ክህሎት ስልጠና ወስደናል፣ ስለ እቅድ ወስደናል፣ ስለ ቢዝነስ ገበያ አያያዝ ምናምን ብዙ ስልጠናዎችን ወስደናል። እሱም ስልጠና ጠቅሞናል። እንግዲህ በሴፍቲኔት ተጠቃሚ ስለሆንኩም ድጋፍ ስላደረጉልኝም ነው እነዚህን ዶሮች ገዝቼ እዚህ ደረጃ እንድደርስ የሆነው እና እንጂ ሌላ የገቢ ምንጭ ምናምን የለኝም ሲጀምር። ስለዚህ ይህን ሴፍቲኔት ስጠቀም ነው እዚህ ደረጃ የደረስኩት። እስከ 150 ዶሮች አሉኝ እግዚአብሔር ይመስገን። አሁን ደግሞ ካፒታል እስከ 100,000 ይገመታል። ማህበራዊ ግንኙነት በጣም ጠቅሞናል። ከህብረተሰቡ ጋር በመስራት በመወያየት በተለያየ ነገር ጥቅም አግኝተናል። እንደምታየው በአመት ውስጥ ነው በአመት ከምናምን ውስጥ ነው እስከ 150 ዶሮ የደረስኩት። እኔ ህልሜ ምንድን ነው የአንድ ቀን ጫጩት አስገብቼ በአንድ ቀን ጫጩት መስራትና ዶሮ በልቶ ማከፋፈል፣ እሱ ትልቁ ህልሜ ነው። እነዚህ መብቃታቸውን ያየንበት የዶሮ ያረቡትን የዲላ ወርቅ ያየንበት የፈርኒቸሩ እና 330 ሺህ በላይ ናቸው ለዚህ የበቁት እና ይሄ በጣም በጣም ጥሩ ነው። ሐዋሳ ከተማ ላይ የከተማ ልማታዊ ሴፍቲኔት የተጀመረ 2009 ላይ ነበር። እስከ 2012 ድረስ 33 ሺህ ተጠቃሚ የሆኑበት ሁኔታ ነው ያለው። ብዙ ህዝብ በተለይ አቅም ደካሞች፣ ድህነት ውስጥ ያሉ ሰዎች፣ ጧሪ ቀባሪ የሌለው ማህበረሰብ ብዙ ነበር። ይህንን ማህበረሰብ በትክክል በፊሙ መሰረት መልምለን ወደ ፕሮግራሙ እንዲታቀፉ ከተደረገ በኋላ ብዙ ተጠቃሚ የሆኑበት ሁኔታ ነው የነበረው። ከዛ በኋላ ከዚህ በፊት የነበረው ከተማ ልማታዊ ሴፍቲኔት ፕሮግራም ነው የሚባለው 2013 መግቢያ ላይ ከተማ ልማታዊ ሴፍቲኔት እና ጆብ ክሬሽን ወይም ስራ እድል ፈጠራም ተብሎ የሚባል ፕሮጀክት ተጨምሮ የስራ እድል ፈጠራንም ጨምሮ ነው እየተሰራ ያለው። 2013 ጀምሮ እስካሁን ያለው ወደ 23 ሺህ ተጠቃሚ የሆኑ ሰዎች ነበሩን። የከተማና መሰረተ ልማት ሚኒስቴር የከተሞች ምግብ ዋስትና ስራ ፕሮጀክት የሶስተኛ ሩብ ዓመት እቅድ አፈጻጸምን በሐዋሳ በመገኘት ግምገማ አካሂዷል። በሐዋሳና በይርጋለም የተሰሩ የልማት ስራዎች ላይም ጉብኝት እንዲሁ። ከ200 በላይ ተሳታፊዎች የተገኙበት ከተለያዩ የክልል ከተሞች የተውጣጡ የሴፍቲኔትና ምግብ ዋስትና አስተባባሪዎችን ጨምሮ ፕሮጀክቱ የሚመለከታቸው አካላት ታድመውበታል። በውይይት መርሃ ግብሩ ላይ የሁሉም የክልል ከተሞች የሴፍቲኔትና ምግብ ዋስትና አፈጻጸምን አቅርበው ውይይት ተደርጎባቸዋል። ግምገማም እንዲሁ። ሐዋሳም ብንመጣ አሁን ከድህነት የሚወጡበትን ምቹ ሁኔታ መፍጠር ነው ይሄ ፕሮጀክት ዋና ዓላማው። ከድህነት የመውጣት የተጠቃሚዎቹ ጉዳይ ነው የሚሆነው። ከድህነት ለማውጣት ግን የተለያዩ ምቹ ሁኔታዎች እንደሚኖሩ ስለሚታወቅ ይሄንን ከማድረግ አንጻር ያየናቸው ሁለት ተጠቃሚዎቻችን በአጭር ጊዜ ውስጥ ይሄ ፕሮግራም በሶስት ዓመት ጊዜ ውስጥ ነው ግራጁዌት የሚያደርጉት። በሶስት ዓመቱ ጊዜ ውስጥ ግን ተጨማሪ ገቢ ማምጥተው ፕሮጀክቱ የሚሰጣቸውን ማቋቋሚያ ይዘው እንደገና የራሳቸውን ቁጠባ አግኝተው በተሰጣቸው ስልጠና መሰረት የተሻለ ውጤታማ የሆኑበት ሁኔታ ስላለ እኔም በጣም ደስተኛ የሆንኩበት ከፕሮግራሙ አንጻር የተሻለ አፈጻጸም ያለበት ነው የሚል ሀሳብ ነው ያለ። ብዙ የተለያዩ በአርባን ፕሮዳክቲቭ ሴፍቲኔት ከተለያዩ ኮምፖነንቶች በሚሰሩ ስራዎችን አይተናል። ከነዛም አንዱን ያየናቸው በስሞል ስኬል ሶሻል ኢንፍራስትራክቸር በጥቃቅን መሰረተ ልማት ላይ የሚሰሩ ብዙ መሰረተ ልማቶችን ያየንበት አለ። እሱም ያየነው በይርጋለም ከተማ የተሰሩት የውሃ ዲሾች አይተን ውሃ መተላለፊያ ዲሾቹን አይተን
በጣም ደስ የሚልና የከተማውን አንዱን ችግር በቶፖግራፊ የከተማው ቶፖግራፊም ጋር ያመዛዘነ ያየንበት አለ። በጣም ጥሩ የሆኑ በተለይም ደግሞ ከዝቅተኛ ነዋሪው በኑሮ ደረጃቸው ዝቅተኛ ደረጃ ላይ ያሉ ዜጎችን እንዲለወጡ ከማድረግ አንጻር የተሻለ ግንዛቤ የተሰጠበት የተለያዩ ስልጠናዎች ያገኙበትና የሥራ ባህላቸው እንዲዳብር ከማድረግ አኳያ የተሰራው ሥራ በጣም ጥሩ ነገር ነው። ለምሳሌ አሁን ያ ተፋሰስ አካባቢ ያየነው ቦታ ዝቅተኛ ነዋሪዎች ያሉበት ሰፈር ነው። ይሄ ሰፈር ደግሞ በጎርፍና በተለያየ አደጋ ይጠቃ ነበር። ያንን በመታደግ በኩል አንደኛ ዝቅተኛ ነዋሪዎችን አገልግሎት የሰጠ፣ ሁለተኛ ነገር ደግሞ ሌላ ገሊና የተለያዩ ችግሮችን ይፈጥር የነበረውን መሬት አድነው ጥሩ ስራ ሰርተዋል ማለት ይቻላል። አዋሳ ከተማ አካባቢ ላይ ስንመጣ የፕሮጀክቱን አንዱ ስትራቴጂ ያው የምግብ ዋስትና ለማሳካት ነው። ከሶስት ያየ ነው የፕሮጀክቱ ተጠቃሚ የሆኑት ከጎበኘናቸውን አካባቢ ላይ በዶሮ እርባታ ላይ የተሰማሩ አንድ እናት አይተናል። እዚህ ወደ አዲስ አበባ ክፍለ ከተማ አካባቢ ላይ ዶሮ እርባታ ላይ የተሰማረች እና ወደ 150 ዶሮዎቹን እያረባች የምትገኝ ከፕሮጀክቱ ተጠቃሚ ከሆነች በኋላ ይህንን ደግሞ በተለያየ 88ቱንም ከተሞች ተሞክሮ የሚሆኑና አስተማሪ የሆኑ ለሁሉንም አካላት አስተማሪ በሆነ መንገድ ያየንበት አለ። እንግዲህ ፕሮግራም የተዘጋጀው የዘጠኝ ወራት አፈጻጸም አጠቃላይ ክልላችን የከተሞች ልማት የሴፍትኔት አፈጻጸም ለመገምገም የተዘጋጀ ፕሮግራም ነው። ይህም ፕሮግራም ሁልጊዜ ብዙ ጊዜ የምናደርገው ሁሉም ክልሎች እና ከተሞች አፈጻጸማቸውን ይዘው ነው የምንወያየው፣ ሪፖርት አቅርቡ። በዚህ ለየት የሚያደርገው የሆኑ በተጨባጭ የሚቀርበው ሪፖርት መሬት ላይ እንዴት ነው እየተሰራ ያለው፣ ምን በዜጎች ላይ ለውጥ አምጥቷል፣ እውነት ይሄ ፕሮግራም ዜጎችን እየታደገ ነው ወይ የሚለውን ለማረጋገጥ ነው። ትናንትና እንዳያችሁት በይርጋለም ከተማና በአዋሳ ከተማ የተመለከት ነው። የፐብሊክ ወርኩ የላይቭሊሁድ ፓርት አለ፣ የፐብሊክ ወርክ አለና እነሱን ደግሞ ደስ በሚል መንገድ ሰዎቹን ትሬኒንጉን ወስዶ የተለያዩ በየወሩ የሚሰጣቸውን ቁጠባ አድርጎ ተጨማሪ ገቢ ፈጥሮ ራሳቸውን የመቻል ላይ እንደደረሱ የተማርንበት አለ። ይህን ደግሞ ጥሩ ተሞክሮ ወደ ክልላችንም ተመልሰን ሼር የምናደርግበት ይሆናል ብለን እንገምታለን። በ88 ከተሞች እየተተገበረ የሚገኘው የከተሞች ሴፍቲኔትና የምግብ ዋስትና ፕሮግራም 1.7 ሚሊዮን ዜጎችን ተጠቃሚ ማድረግ የቻለ ሲሆን በ9 ወር እቅድ አፈጻጸሙ ላይ ይህ ተነስቷል። በጉብኝት ወቅትም በይርጋለም ከተማ ያገኘናቸው መሐመድ ሁሴን የሴፍቲኔት ፕሮግራም ህይወታቸው ላይ ያመጣውን አወንታዊ ለውጥ አጫውተውናል። እኔ ማብራት ያው እጄ ማጨስ ስለሆነ ማብራት ከሰው ቤት ነው ቀጥዬ የምኖረው። ሴፍቲኔት መጣ። የመጀመሪያውን እጅ ያደረግኩት ቆጣሪን አስገባሁት። ልጄ 12ኛ ክፍል ነበረች። ያው ማንኛውም ነገር የሚሰጠው በሞባይል ነው። ሞባይሉን የመግዛት አቅሙ አልነበረኝም። ሴፍቲኔት ገባሁ። በመጀመሪያ ደግሞ እቁብ አሰባስቤ 12 ሺህ ብር ሞባይል ገዛሁ። ቤት ሊወጡ ተነስቶ ነበር፣ አሳደስኩ እና ቀለም ቀብቻለሁ ምናምን በቃ ኮርኒስ ሁሉ አስገብቻለሁ። እሱን ራሴን አሻሽያለሁ። እዛ ጋር ደግሞ ለትልቋ ልጅ ስቸገር ደግሞ ህፃኗ ቤት ትኖር ነበር፣ የሰባት ዓመት ልጅ። እሷን እየከፈልኩኝ በወር በወር 500 ብር እየከፈልኩ ማስተማር ጀምሬያለሁ። እንደዚህ ደርሻለሁ። ምንም ነገር ቆጥቤም አላውቅም ማለት ይቻላል። አሁን ግን እንኳን እዛ በባንክ 400 የሚቆጠበው ይቅርና በጎን እኔ ሌላ አስጀምሬያለሁ። ለአመት በዓል ምናምን ከቆጠበው ገንዘብ እንዳይመኝ እዚህ በአስር ብር በሀብር ቆጥበን በአመት በዓል ወቅት ምንከፋፈላትን ሰፈር ውስጥ አበጅተናል። ከተማችን ረዥም እድሜ ካለው ያላት ከመሆኗ ተነሳ ዝቅተኛ ገቢ ያላቸው ድሃ የሆኑ ማህበረሰብ ያለበት ነው። እነኚህ ሰዎች በምን አግባብ መጠቀም ሰርቫይቭ ማድረግ ህይወታቸውን እንዴት እና ቤተሰቦቻቸውን እንዴት መምራት አለባቸው የሚለው መንግስት እንደ መንግስት አቅዶ ያወረደው ፕሮጀክት ነው። ይሄ ነፍስ ደራሽ ቢል ያው ሴፍቲኔት ያው እንደዛ ቢል ያው ማጋነን አይሆንም። ምክንያቱም ሊሞቱ ተቃርበው ሰዎች የዳኑበትና የተረፉበት ማለት ይቻላል እና ከዚህ ተመልምለው ፍትሐዊ ምልመላ ተደርጎ ተጠቃሚነታቸውን በዛ ልክ እንዲፈጸም ነው ተደረገውና
ከዛም በኋላ እነዚህ ሰዎች ወደ ስራ ከገቡ በኋላ አንደኛ እነኚህ ሰዎች ሰርቶ ከሚያገኙት በሰባቸውን ያስተዳድራሉ፣ ህይወታቸውንም ሰርቫይቭ ያደርጋሉ። በሌላ ደግሞ ማን አካሚ በሌላቸው ቤታቸው ውስጥ ያሉ ወይ አቅም የኖራቸው ሰርቶ መጠቀም ያልቻሉ አቅም ደካማ የሆኑት ደግሞ ቀጥታ ተጠቃሚ እንዲሆን ነው ተደረገው። ፈጣሪ ተሳሳትኩ ባይለኝ እንደ ፈጣሪ ድሃን የሚዳብስ ሃይማኖት፣ ቀለም፣ መልክ፣ ዘር ሳይለይ ድሃን ብቻ ሰብስቦ የሚዳብስ ፕሮጀክት ስለሆነ እጅግ በጣም ነው የማመሰግነው። ጋለም ላይ የተሰራው ስራ ሌላ የካፒታል ፕሮጀክት የተሰራበት ይመስል መንገድ ዳይቨርሽን የሰሩበት ሁኔታ አለ። የህብረተሰቡን ዘላቂ ጥቅም ሊያረጋግጡ የሚችሉ ጉልበታቸውን ከልማት ጋር አቀናጅተው የሰሩበት ሁኔታ ስላለ ይሄ የሚወስዱትን የላይቭሊሁድ ለነሱ ለዕለት ጉርስ ተብሎ የሚሰጣቸው ግን ደግሞ ያንን ሲወስዱ በጉልበታቸውም እየሰሩ አካባቢያቸውን ለመለወጥ የሰሩትን ስራ ያየንበት በጣም የሚበረታታና እውነተኛ ለዜጎች ዘላቂ የሆነ ጥቅም የሚያረጋግጥ ስራን ስራ አይተናል። የዜጎችን ተጠቃሚነት ለመጨመር ቁጠባና ስልጠናዎችን እንዲወስዱ በማድረግ በከተሞች ዜጎችን ከድህነት አረንቋ ለማስወጣት እየተተገበረ የሚገኘው የሴፍቲኔትና የምግብ ዋስትና ፕሮግራም የከተማ መሰረተ ልማት ማስፋፊያ ፕሮግራም ላይ በተለያዩ የሙያ መስኮች ላይ ተጠቃሚዎች እንዲሳተፉና ተጠቃሚነታቸውን ለማጉላት ስራዎች እየተከናወኑ እንደሆነ የይርጋለም ከተማ ከንቲባ አጫውተውናል። ይጠርጋሉ፣ ያጸዳሉ፣ ድችን ያጸዳሉ፣ ኮብልን ያጸዳሉ፣ አስፋልትን ያጸዳሉ። በዚህ ስራቸውን ይሰራሉ። ሁለተኛ ደግሞ የሚሰራው ፕሮጀክት ደግሞ ድቾችና ግሪነሪዎች፣ ሽንት ቤቶች ሲሰሩ ደግሞ በሴፍቲኔት ፕሮግራም ምንድን ነው የሚደረገው? ማቴሪያል በግዢ ይመጣል፣ በፋይናንስ ሲስተም ተገዝቶ ይመጣል። ጉልበት ደግሞ እነሱ በዚሁም ሌላ ተጠቃሚነታቸውም እያለ ፕሮጀክት ላይም እንዲሳተፉ ይደረጋል። በጉልበታቸው ይሳተፋሉ። ያ ለበር ኮስቱን ለራሳቸው ቁጠባ ውስጥ ያስገባሉ፣ ያገኛሉ። በሁለት መልቲ ዳይሬክሽን በዚህ እንደ ደሞዝ ይከፈላቸዋል ለሚሰሩ ስራ፣ በዚህ ደግሞ ፕሮጀክት ሲሰራም ተሳትፎ ከዛ የሚያገኙት እየቆጠቡ ወደ ህይወታቸውን ሰስቴን ለማድረግ የሚሰሩ ስራዎች ይሰራሉና ለበር ኮስት ይወጣል፣ በዛ ይከፈላቸዋል ያሉት ነው። እግዚአብሔር ይመስገን ሌላ ፕሮጀክትም ውስጥ እየሰራን ነበረ። አሁን ግን እዚህ ምርጥ እድል እግዚአብሔር አምጥቶልን ያው እየሰራን የሀገሩን ልማት የሀገሩን ጽዳት ለፕሮጀክት ብለን ብዙ ነገር እየሰራን ነበረ። እንደዚህ አይነት ስራ ስለፈጠሩን ያው እንግዲህ በጣም እጅግ አድርገን ያው ኃላፊ ነው እያሰሩን ያሉት ወንድሞማችን እና ወይም ማህበራዎችን በጣም እጅግ አድርገን እናመሰግናቸዋለን። መጀመሪያ ላይ ቆሻሻ መጣያ ነበር። የከተማው ቆሻሻ ሙሉ የሚጣለው እዚህ ነበር እና ወደ 11 12 ሜትር ኤክስካቬሽን ተደርጎበት ነው ይሄ የምታዩት ቦታ አሁን ላይ ማለት ነው። ቆሻሻው ተነስቶ ቆሻሻው ከተነሳ በኋላ ኦሪጂናል ግራውንድ ሌቭሉን ካገኘን በኋላ ነው ከዛ ከእንደገና ሌላ ፈር ከሌላ ቦታ ሴሌክት ተደርጎ መጥቶ ተሞልቶ ነው ግንባታ የተጀመረው ማለት ነው። ሳር ምናምን ማንከባከብ፣ ውሃ ማጠጣት፣ ግሪነሩን ማጽዳት፣ መኮትኮት እሱን ነው የነሱ የፈጠር ነው። የጉልበት ስራ ብዙ አላሰራ ናቸውም። ለምን አቅም ደካማ ስለሆኑ ቀለል ያለ ስራ ነው የሰጠናቸው ለነሱ ማለት ነው። ከተማዋ ላይ አሉ ከሚባሉ እየተሰሩም ካሉ ትልልቅ ፕሮጀክቶች ዋናውና ትልቁን ድርሻ የሚይዘው ይሄ ነው። በስሩ ከኦልሞስት ከተጀመረ እኔ ሁለተኛ ዓመቴ ነው እዚህ ፕሮጀክት ላይ ካለው ማለት ነው። በጣም ብዙ የስራ እድል ተፈጥሮ ነው ያለው። ብዙ ሰራተኞች በስራችን አሉ፣ ቋሚም ጊዜያዊ ሰራተኞችም ማለት ነው። ሰፊ ከተማ ነው። አሁን ወደ 15 ቀበሌ እየሆነ ነው። 3 ቀበሌ አሁንም ተጨምሯል። 13 ነበረ፣ አሁን ሁለት ተጨምሮ ወደ 15 ቀበሌ እየሆነ ነው። ገጠራትን ቀበላትን በመሰረተ ልማት ለማስተሳሰር አሁን ድቾች፣ መንገድ ከፍታዎች እየሰራን ነው አለ ነው። አሁን ድች በሴፍቲኔት ስንገነባ ህዝቡ ሲጠይቅ ነበረ። ስለዚህ ብዙ ጎርፍ እንዳይጨርሳቸው በጠየቁት ጥያቄ መሰረት ይሄ ሴፍቲኔት ፕሮጀክት መጥቶ አሁን እየገነባ ነው። በየወሩ የሚከፈልላቸው 20% ይቆጥባሉ። 20% እየቆጠቡ የቆጠቡትን ገንዘብ ደግሞ እንዳያወጡ ባንክ ላይ ሎክ ይደረጋል። መጨረሻ ላይ ግራንት ፈንድ ይሰጣቸዋል። ከዓለም ባንክ ሲመረቁ $600 ይሰጣቸዋል። ያ $600 የሚሰጣቸውና 20% ከቆጠቡት አንድ ላይ ወስደው ወደ ስራ እንዲገቡ ይደረጋል። ራሳቸውን እንዲመሩ፣ ቤተሰባቸውን እንዲመሩ ይደረጋል። ሲቆጥቡ ደግሞ ለ3 ዓመት ግንዛቤ ስልጠና ይሰጣቸዋል።
12 ሰነድ አለ። 12 ሰነድ ላይ የተለያዩ ስልጠናዎች ቲቪቲ ኮሌጅ ጋር ተገናኝተን ስልጠና እንሰጣለን። ያ ስልጠና ከተሰጠ በኋላ ሰርቲፋይድ ከሆኑ በኋላ የራሳቸውን ፓኬጅ እኔ በዚህ መስክ ላይ ቢሰማራ ውጤታማ ይሆናለሁ፣ ህይወቴን ይቀይራለሁ፣ ቢዝነስ መስራት ይችላል ብሎ ካመነ በኋላ የራሱ ቢዝነስ ሰርቶ የራሱን ህይወት እንዲለውጥ የራሱን አቋም ከያዘ በኋላ ግራንት ፈንድ ተሰጥቷቸው ተጠቃሚዎች ሴቶችም ወጣቶችም አባቶችም ወደ ስራ የገቡበትና የራሳቸውን ህይወት እየመሩ ያሉበት ሁኔታ ነው ያለው። ቤተሰቦቼ ቆሻሻ ምናምን የሚጥሉበት ቦታ ነበርና እነሱን ለምኜ ነው ይሄን የሰራሁትና መንግስት ደግሞ እኛን ሴትም እንደመሆኔ መጠን ድጋፍ ቢያደርግልኝ ብዬ ማስበው አንድ የመሸጫ ቦታ ገበያ የለንም። ስለዚህ 50ም ሸጠን 60ም እንቁላል ሸጠን መሸጫ ቦታ ቢመቻችልን ከዚህ በላይ ደግሞ ለመሄድ ቦታ ያስፈልገናል። ሰፋ ብሎ ለመስራት ቦታ ያስፈልገናል። ቦታም ቢመቻችልን ከዚህ በላይ መስራት የመስራቱ አቅም አለን። እኛ መጀመሪያ አንድ ከተማ ሆነን አንድ አካባቢ ሆነን የማንተዋወቅ ሰዎች ተዋውቀን ለማህበራዊ ኑሮ ለለቅሶ፣ ለሰርጉ፣ ለአንዳንድ ችግር ላጋጠመው በሙሉ የምንረዳዳ ሆነናል። አንድ ቤተሰብ ሆነናል ማለት ነው። እኛ አሁን 109 ነን። 109ኛችንም አንድ ሰው ከሰው ተጣላ ቢባል እንኳን ተባብረን የተጎዳውን ጉዳት ለማስወገድ ወደ ከፊታችን ተባብረን የምንገጥበት ሁኔታ አለ። ሳ ምንድን ነው ቀጥታ ይሄ ፕሮግራም ሲጠናቀቅ መንግስት ይጨምርልን ብር አለ። ከቁጠባ ጋር አንድ ላይ ተደምሮ 5 የምንተዋወቅ ሰዎች በኋላ ማንሸዋወድ የምንተዋወቅ ሰዎች ተሰባስበን የሆነች አይነት ንግድ አቋቁመን የሆነ ፕሮጀክት ነድፈን አቋቁመን የዶሮ እርባታ ይሁን የከብት እርባታ ይሁን ሁላችንም ብር ስላለን ችግር የለው አንድ ላይ ደምረን ያው የሆነ ነገር አቋቁመን እኛ ልክ ሴፍትኔት እንዳለ ጊዜ ሆነን ከዛም በማስበለጥ ተደስተን የምንኖር መስሎ የሚታይ በዚህ ውስጥ ዓለም ባንክና የኢትዮጵያ መንግስት ብቻ የሚሰጧትን ገንዘብ መመልከት ሳይሆን እኒህ ዜጎች በአመለካከታቸው ተለውጠዋል፣ የተሻለ ክህሎት ይዘዋል፣ ተጨማሪ ሀብት ደግሞ የተወሰነ ለማሰባሰብ ሞክረዋል። የሚቀራቸው በርካታ ነገር አለ። የመስሪያና የመሸጫ ቦታዎች አሉ። ይሄ ደግሞ የሁሉንም ሰው ርብርብ ከተደረገ በእርግጠኝነት ባያችሁት ሞራልም መሰረት ከድህነት የማይወጡበት ሁኔታ ስለሌለ የሁላችንንም ርብርብና ጥረት ይጠይቃል። 3 ዓመት ብቻ በሴፍትኔት ተጠቃሚነት ውስጥ ስለሚቆዩ ያላቸውን ገንዘብ በአግባቡ ተጠቅመው ራሳቸውን እንዲያሻሽሉና ቤታቸውን ህይወታቸውን እንዲመሩ ቤተሰባቸውን እንዲመሩ ያላቸውን ገንዘብ በአግባቡ እንዲጠቀሙ ነው ምልክት ማስተላለፍ የሚፈልገው። ከዛ ውጪ ለህብረተሰቡ ማስተላለፍ የሚፈልገው ኮታ ይሰጣል። ከዓለም ባንክም ከፌደራልም ጋር ተገናኝተን በየአመቱ ኮታ የሚሰጥ ሁኔታ ነው ያለውና ታርጌት ግሩፕ የሆነ ሰው ብቻ እንዲመል የሚሉ በተለይ መልማይ ኮሚቴ የሚሆን ቀበሌ የሚሆን ክፍለ ከተማ ላይ ያለው መዋቅር የመንግስት መዋቅር ታርጌት ግሩፕ የሆነውን ብቻ እንዲመል የሚሉና ማግኘት የሚገባው ብቻ እንዲያገኝ መግባት ያለበት ብቻ ሰው እንዲያገኝ መደረግ ያለበት የሚል ሀሳብ ነው ያለኝ። በተለይ ከመዋቅር ጋር ከአመራር ጋር ተያይዘው ያለው ነገር ምልክት ማስተላለፍ የሚፈልገውና የሴፍትኔት ፕሮግራም ለእኛ ለኢትዮጵያውያንም ለሲዳማ ክልልም ለሀዋሳም ይሁን ለይርጋለም በጣም ወሳኝና ቁልፍ ህብረተሰቡን እየለወጠ ያለ ፕሮግራም ነው የሚል ሀሳብ ነው ያለኝ። እንግዲህ ከተሞች ልማታዊ ስራ ዋናው አላማ የሰዎችን ኑሮ መቀየር ነው። ሰዎች ካሉበት ዝቅተኛ ነዋሪነት እንዲሻሻሉ ኑሯቸው እንዲያሳድጉ ነው አላማው። አሁን ብዙ ጊዜ እኛ ከውጭ ሀገርም ከሀገር ውስጥም ያሉ ባለሀብቶችን ሀብታችሁን አውጥታችሁ አልሙ እያልን እንቀሰቅሳለን። ባለሀብቶችን መሬት ሰጥተን ሀብታቸውን ኢንቨስት እንዲያደርጉ እንገፋለን። ይህን የምናደርገው ለምንድን ነው? ለነዋሪዎቻችን ለውጥ የሚያመጣ የስራ እድል እንዲፈጥሩልን፣ ዜጎቻችን ተጠቃሚ እንዲሆኑ ነው። አሁን ግን ያየነው በተጨባጭ በጉልበታቸው የሚያግዛቸው ካለ የሚደግፋቸው ካለ ዜጎቻችን ምንም አይነት የሌላ የባለሀብት ገንዘብ ሳይጠብቁ ጉልበታቸውን እውቀታቸውን ላይ ተመስርተው ለውጥ እንደሚያመጡ አረጋግጠናል። ስለዚህ ይህን ፕሮግራም የበለጠ ለውጥ እንዲመጣ ሁሉም አመራር፣ ሁሉም ዜጋ ርብርብ እንዲያደርግ ነው አደራ ማለት የምፈልገው።